ወደ ስኬት ስንጓዝ የሚገጥሙን ሶስት መንደሮች። ሰላም ውድ የተከበራችሁ የዚቱ ቻናል ተከታዮች እንደምን አላችሁ? ወደ ስኬት ስንጓዝ ሶስት ድንቅ መንደሮችን ማለፍ አለብን። አንደኛ የሳቅ መንደር። ወዳጅ ሰዎች ወደ ስኬት ስትጓዝ ለህልም ዋጋ ስትከፍል ሰዎች ሲቁብያል ያሾፉብያል እንደውም ሰዎች ሲቁ ሲያሾፉ ደስ ልልህ ይገባል የተለያየ ያሰብከውና ልክ እንደ አንድ ፓርሰን እሱን መንደር በጽናት ስታልፈው ሌላ መንደር ትደርሳለህ። ሁለተኛ መንደር የተቃውሞ መንደር ትደርሳለህ። የተለያዩ ሰዎች የሚወዷቸው ቤተሰብ ሁሉም ስለሚወዷቸው ይቃወማቸዋል። እንዴት እንደማይሳካ በማስረጃ ሁሉ አስደግፉ ይቃወሙዋቸዋል። ቅዠት ነው አይሆንም ይላሉ። ተቃውሞ የስኬት ትልቅ ግብአት ነው። ይሄንን ማርሳት የለብን። ይሄንን ከታለፍክ አለቀ አበቃ። ሶስተኛ ወደ ስኬት ስንጓዝ የምንደርሳቸው መንደሮች አንዱ የጭምጫባ መንደር። አይሆንም ያሉት ሁሉ ልክ ስትሰሩት ስታደርጉት ታሪክ ስትቀይሩ ያጨበጭሩላችኋል። የእናንተ ታምር የምታወቀው ያን ወዳጆች እብዶች ቅዠታም የተባሉትን ናቸው ዓለምን እየቀየሩት። ስለዚህ ጠንክራ መከፈል ያለብን ሁሉ ከፍለ ታምር ሰርተን ከጭምጫባ መንደር ከስኬት ማማ ላይ እንሆናለንና ወዳጅ ወደ ስኬት ስትጓዝ ሶስቱን መንደር ለማለፍ ጥራት አድርግ። የሳቅ መንደርን፣ የተቃውሞ መንደርን፣ የጭብጫባ መንደርን። ሶስቱ መንደሮች ናቸው ወደ ስኬት ስትጓዝ ባንተ ህይወት ውስጥ የሚገጥሙ። የሳቅ መንደር እንደማትችል እንደማይሆን የሚነግሩ ሲሆን፣ የተቃውሞ መንደር በግልጽ ይህ ነገር በስኬት ማጠናቀቅ እንደማትችል የሚያሳዩ መንገዶች ናቸው። ሶስተኛ የጭብጫባ መንደር አይሆንም ያሉት አይሳካም ያሉት በፍጹም ያሉት የማይታመን የማይታሰብ ተስፋ ያስቆረጡ ሰዎች ባንቴ ስኬት ባንቴ እድገት ባንቴ ሀያልነት ባንቴ ታምር ሰርነት የሚያጨበጭቡበት መንደር ነው። ስለዚህ ወደ ስኬት ስንጓዝ ሶስቱን መንደሮች አንረሳ። ሰላም ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታዮች ያላችሁበት ዓለም ዳርቻ ሰላማችሁ እንደምድር አሸዋ እንደሰማይ ከዋክብት ይብዛላችሁ ይያልን። ለዛሬ ያዘነውን አጠራለች መልእክት በዚህ አቋጫን። ሰብስክራይብ ያደርጋችሁ ቤተሰቡኑ ለቀጣይ ጊዜ ምን ለቃቸው አዳዲስ ቪዲዮዎች እንዳመልጣችሁ ካሁኑ ኖቲፊኬሽን ምልክቷን ጠቅ እንድታደርጉ ጋበዝናችሁ። ቸር ሰንብቱ።